ደም ልገሳ የላቀ ሰባዊነት የሚታይበት ከራስ እስትንፋስን ማጋራት ሌሎችን ከሞት አፋፍ የመመለስ ዳግም ህይወትን ለመስጠት የሚደረግ የሰባዊነት ድንቁ ተግባር ነው። በሰጪው ላይ ጉዳትን የማታስከትለው ትንሿ የደም ጠብታ ከሞት ጋር ግብግብ ውስጥ ለሚገኙ ሰዎች የህይወት እስትንፋስን የምትዘራ ከስጦታዎች ሁሉ ዋጋዋ በምንም የማይመዘን ስለመሆኑም ይነገራል። በተለያዩ ምክንያቶች ደም ለሚያስፈልጋቸው ወገኖች ይህን ውድ ስጦታ ከሚያበረክቱት መካከል ደግሞ በምዕራብ ጎጃም ዞን ተግባሩን እያከናወኑ የሚገኙ አካላት ተጠቃሾች ናቸው። በደም እጦት ምክንያት በዞኑ በርካቶች ህይወታቸውን እያጡ ነው። በአካባቢው ያለው የጸጥታ ችግር ደግሞ ጉዳዩን የበለጠ አሳሳቢ እንዲሆን አድርጎታል። የደም ባንክ በዞኑ ባለመኖሩም በቅርብ ይህንን ችግር ለመፍታት የሚያስችል ተከታታይነት ያለው የደም ልገሳ ማድረግ አስፈላጊ ስለመሆኑ ነው የሚናገሩት። እንግዲህ እንደ ዞን በምዕራብ ጎጃም ዞን ከደም እጦት ጋር በተያያዘ በጣም በርካታ ዜጎቻችን ናቸው ህይወታቸው እያለፈ ያለ። በተለይ እናቶች እና ከፍተኛ ክሮኒክ ህመም ያለባቸው የማህበረሰብ ክፍሎቻችን በእጅጉ እየተጎዱ ነው ያለ። በተለይ የጸጥታ ችግር ባለበት ሰዓት ላይ ደግሞ በጣም ክፉኛ ተጎድቷል። በብዙ ችግር ምክንያት ደም የሚያስፈልጋቸው ወገኖች ስላሉ እንደዚህ አይነት ወገኖችን ደግሞ መታደግ ያለብን ሁላችንም ተረባርበን ስለሆነ ሆስፒታሎቻችን አሁን ከፍተኛ የሆነ የደም እጥረት ስላለባቸው በምንችለው አቅም ልክ ደም መለገስ አንደኛ ህይወት ማትረፍ ነው። በሁለተኛ ደረጃ ተጓዳኝ የሆነ ችግር እስከማያደርስ ድረስ ሁሉም ሰው በዚህ ተባባሪ ሆኖ ደም መስጠት አለበት የሚል አስተሳሰብ ኑሮዬ ነው። የደም እጥረት በጤናው ዘርፍ ላይ ከፍተኛ ችግሮችን እያስከተለ ስለመሆኑ ተገንዝበናል የሚሉት ለጋሾች ይህንን ተግባር ቀጣይነት ያለው ስራችን ልናደርገው ይገባልም ነው የሚሉት። ከዚህ በፊት ሰጥቼ አላቅም፣ ለመጀመሪያ ጊዜ ነው። ግን ደግሞ ለመጀመሪያ ጊዜ ለመስጠት ያሰብኩ ወይም ደግሞ የፈለግኩኝ በዚህ በደም እጦት በጣም የሚሰቃዩና በህይወት ለመስጠት ህይወታቸው የሚያሳልፉ እናቶች አሉ። የሚገርመው ነገር ዛሬ ሁለተኛ ጊዜ ነው። ከዚህ በፊትም በደም ባንክ አማካኝነት ሰላም ከተማ ማዕከል ላይ እንደዚህ ሰጥቻለሁ እና የሰጠህበት ነገር የሚያረካ በአንተ ደም ሰው ተርፎ ተደውሎ ሲነገርህ ለካ እኔም የሰውን ህይወት ማዳን እችላለሁ ወይ ከኔ በተሰጠው ደም ብለህ እርካታ ይፈጥርብሃልና እኔ ሌላውን ማህበረሰብ በዚህ ጉዳይ ላይ ይህንን ነገር ቢከተል ተገቢ ነው ብዬ አስባለሁ። ደም በመስጠት የሚከሰት ጉዳት የለም። የምንለግሰው ደም የአንድን ሰው ህይወት ከማዳኑም ባለፈ በጤና ተቋማት ውስጥ አስተማማኝ ሕክምና እንዲኖር ያደርጋል። ማህበረሰቡ በፈቃደኝነት ተመስርቶ ደም የመለገስ ባህሉን እንዲያዳብር ለማድረግም ስራዎችን እየሰሩ ስለመሆኑ የሚናገሩት የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ ናቸው። አንድም እናት አንድም ታማሚ በደም እጦት ምክንያት ህይወቱ እንዲያልፍ አይፈለግም። ስለዚህ በዚህ ዙሪያ ላይ ይሄ በጎ ፍቃድ ነው፣ መለገስ አለበት ማህበረሰቡ። ስለዚህ ከዚህ አኳያ የደምን አጠቃላይ ጠቀሜታ ለማህበረሰቡ ጭምር በማስገንዘብ ደም በአግባቡ የሚለገስበትና በጣም በርካታ ማህበረሰቦች ደም የሚሰጡበትን መንገድ የማመቻቸት ስራ እንሰራለን የሚል ሀሳብ ነው ያለው። ከእናቶችና የደም አገልግሎት ከሚያስፈልጋቸው የማህበረሰብ ክፍሎች ባሻገር በጸጥታ መዋቅሮ ውስጥ ተሳታፊ ሆነው ዋጋ ለሚከፍሉ የመከላከያ ሰራዊት አባላትም ይህ የደም ልገሳ ወሳኝ ስለመሆኑ ነው ለጋሾች የሚገልጹት። ሰው ልጅ ዘር ቀለም ሳይለይ ስለሆነ ጤና ተቋማት የሚያገለግሉ ለዚህ የሚሆን አገልግሎት ስለሚሆን እንትን ማለቱ በጣም ተገቢ ስለሆነ ነው እንትን እያልን ያለ ነው። ቀጣይም እቀጥላለሁ ብዬ አስባለሁ። እኔ በቃ ይህን አጋጣሚ በማግኘቴ በራሱ በጣም ተደስቻለሁ። ምክንያቱም ይህን እድል ባለማግኘት በተለያየ አካባቢ በገጠር አካባቢ የሚኖሩ ግን ደም ሰጠው እናቶችን ማዳን የሚፈልጉ እናቶች አሉ፣ እህቶች አሉ፣ ብዙ ሴቶች ማለት ነው። ግን ደግሞ በዚህ አጋጣሚ ይህን ስላገኘሁ በጣም ተደስቻለሁ። በምዕራብ ጎጃም ዞን የደም ባንክ አገልግሎት ለማስጀመር ከሚመለከታቸው የፌዴራልና የክልል አካላት ጋር በቅንጅት እየተሰራ ስለመሆኑ የተናገሩት የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ ሙሉጌታ አለም ናቸው። ህብረተሰቡ የእኛ ከተማ ብቻ ሳይሆን ፍኖተ ሰላም ከተማ አስተዳደር ብቻ ሳይሆን በዙሪያው ከስድስት በላይ ያሉ መለስተኛ ሆስፒታሎችን መጋቢ የሆነ ጠቅላላ ሆስፒታል ነው የኛ ሆስፒታል። ይሄ በመሆኑ ከ2 ሚሊዮን በላይ ማህበረሰብ የሚገለገልበት ሆስፒታል ነውና በዚህ ውስጥ አንድም የደም ባንክ እንዲኖረው ከክልሉ ጋርም ከፌዴራል መንግስት ተቋማት ጋር ውይይት እያደረግን ነው። በቀጣይ በሚፈቀድበት ጊዜ እንደሚሰጡን ቃል ገብተውልናል። ደም መለገስ ከስጦታዎች ሁሉ የላቀ ነውና ይህንን ተግባር ባህል ማድረግ እንደሚገባም ነው ጥሪ የቀረበው።